እሺ እንግዲህ ተመልካች አድማጮቼ ዛሬም እንደተለመደው አሪፍ ቪዲዮ ይዤ መጥቻለሁ። ያው ቪዲዮ ፕሮዳክሽን እስከምሰራ የራሴን ሙሉ መጽሐፍ አንብቤ የማውቀውን ነገር ሙሉ ቪዲዮውን ያው እያሳየኋችሁ ቱቶር እስከማረጋችሁ ድረስ ግን ለእናንተ ይሆናል የምለውን ትምህርታዊ ነክ ያለውን ቪዲዮ በጣም ይዤላችሁ በደንብ አድርጋችሁ ፎከስ ወይ ትኩረት ሰጣችሁ ተከታተሉ። ለዚህ ቪዲዮ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ ወሳኝ ነው። ኮሜንት ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ ጻፉልኝ። ላይክ አድርጉ። ለምትወዱት ደግሞ ሼር አድርጉ። አመሰግናለሁ። ሰብስክራይብ እንዳይረሱ።
እንደተመቻችሁ እርግጠኛ ነኝ። እንደወደዳችሁም ተስፋ አድርጋለሁ። አሁንም በድጋሚ ያው እንዳትሰላችሁ ሰብስክራይብ በማድረግ በማየት ሼር በማድረግ ተባበሩኝ። ቪዲዮውን እንደወደዳችሁትም ደግሞ ያው ያሳውቃል። ይኸው ደስ ብሏችኋል፣ የሆነ ፈገግታ ነገር ይታያል ከፊታችሁ ላይ። ስለዚህ ለቀጣይ ቪዲዮ ደግሞ ጉጉት እንዳላችሁ ያሳውቃል። ለምን ሳብስክራይብ የምትለዋል ከታች ያለችዋል ክሊክ አድርጋችኋል ማለት ነው። አመሰግናለሁ።